ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የሐረሪ ክልል ብልጽግና ፓርቲ በወቅታዊ ሀገራዊ ክልላዊ ጉዳዮች ላይ ውይይት ማካሄድ ጀመረ። የሐረሪ ክልል ብልጽግና ፓርቲ በወቅታዊ ክልላዊና ሀገራዊ ከክልሉ አመራሮችና ከጸጥታ አካላት ጋር ውይይት ማካሄድ ጀምሯል። የክልሉ ብልጽግና ፓርቲ በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ የጸጥታ አካላት የክልሉና ከሁሉም ወረዳዎች አመራሮችና ከጸጥታ አካላት ጋር የክልሉ ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ አብዱልሐኪም ዑመርና የክልሉ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ጃፈር ሱፊያን በተገኙበት ውይይት ያካሄደ ይገኛል። የሐረሪ ክልል መስተዳድር ምክር ቤት ካቢኔ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳለፈ። ካቢኔው ትላንት ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳልፏል። መስተዳድር ምክር ቤቱ በዋናነትም የውጭ ማስታወቂያ ፍቃድ አሰጣጥና ቁጥጥር ረቂቅ ደንብ ላይ በሰፊው ተወያይቶ አጽድቋል። በውይይቱም የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ እንደገለጹት በክልሉ ከውጭ ማስታወቂያ ጋር በተያያዘ እየተስተዋለ የሚገኙ ችግሮችን በዘላቂነት ለመቅረፍ ረቂቅ ደንብ ያግዛል። በተለይም ደንቡ በክልሉ የውጭ ማስታወቂያን በአግባቡ ለመምራትና የሚስተዋሉ የተዘበራረቁ ስራዎች ወጥ በሆነ መንገድ ለመከወን ያስችላልም ብለዋል። ርዕሰ መስተዳድሩ አክለውም የክልሉ የውጭ ማስታወቂያ ፍቃድ አሰጣጥና ቁጥጥር ረቂቅ ደንብ ተግባራዊ መሆን በሐረር ከተማ ከጽዳትና ውበት ጋር በተያያዙ የሚስተዋሉ ችግሮችን ለመቀነስና ማዘጋጃ ቤታዊ ገቢን ለማሳደግ አስተዋጽኦ እንደሚኖረው ተናግረዋል። መስተዳድር ምክር ቤቱ በደንብ ላይ በስፋት ተወያይቶ ከትላንት ሚያዝያ 26 ቀን 2015 ዓ.ም ጀምሮ ስራ ላይ እንዲውል ወስኗል። መስተዳድር ምክር ቤቱ ከዚህ በተጨማሪም በሌሎች አጀንዳዎች ዙሪያ ውይይት በማካሄድ ውሳኔ ያሳልፏል። የሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ የታላቁ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበትን 12ኛ ዓመት በማስመልከት ከቢሮ አመራሮችና ሰራተኞች ጋር ውይይት አካሂዷል። በቢሮ የመሬት ይዞታ መረጃና ምዝገባ ኤጀንሲ ኃላፊ አቶ ኢብራሂም አህመድ በዚህ ወቅት እንዳሉት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ መላው የሀገራችን ህዝቦች፣ የመንግስት ሰራተኞች በእውቀታቸው በጉልበታቸውና በገንዘባቸው ከፍተኛ የሆነ ድጋፍ ሲያደርጉ መቆየታቸውን ገልጸዋል። የግድቡ ግንባታ በአሁኑ ወቅት 90% መገባደዱን የገለጹት አቶ ኢብራሂም የግድቡ ግንባታ እስኪጠናቀቅ ድረስ መላው የሀገሪቱ ህዝቦች የሚያደርጉትን ድጋፍ አጠናክረው መቀጠል እንዳለባቸው ጠቁመዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበትን 12ኛ ዓመት በማስመልከት የተዘጋጀው የመወያያ ሰነድ የቢሮ የሰው ሀብት ልማት አስተዳደር ዳይሬክቶሬት አቶ ጥበቡ አይፍረስ ለመድረኩ አቅርበዋል። በቀረበው ሰነድ ዙሪያም የቢሮ ሰራተኞች የተለያዩ አስተያየቶች ሰጥተው ሰፊ ውይይት ተደርጎበታል ሲል ሄኖክ ግርማ ዘገባውን አድርሶናል። የእንስሳት ምርትና ምርታማነት ለማሳደግ ትኩረት ሰጥቶ እየሰራ መሆኑን የሐረሪ ክልል ግብርና ልማት ቢሮ አስታወቀ። ቢሮ ከሶስት የገጠር ወረዳዎች ለተውጣጡ አርሶ አደሮች የከብት መኖ አዘገጃጀት ዙሪያ ግንዛቤ ማስጨበጫ ስልጠና ሰጥቷል። ዘገባው ዲኔ መሐመድ ነው። ተጨማሪው በተከታይነት ይቀርባል። ሀገራችን ካላት ሀብቶች የእንስሳት ሀብት ከፍተኛ ነው። በዚህ ዘርፍም ህብረተሰቡን ተጠቃሚ ለማድረግ የሚያስችሉ ስራዎች እየተሰሩ ነው። የሐረሪ ክልል ግብርና ቢሮ ከሶስት የገጠር ወረዳዎች ለተውጣጡ አርሶ አደሮች የከብት መኖ አዘገጃጀት ዙሪያ ግንዛቤ ማስጨበጫ ስልጠና ሰጥቷል። ስልጠናውን ለከብቶቻቸው በሚገባ መኖ አዘጋጅተው ከዘር ተጠቃሚ እንዲሆኑ ከፍተኛ እገዛ ያለው መሆኑን ስልጠናውን የወሰዱት አርሶ አደሮች ገልጸዋል። በክልሉ ግብርና ቢሮ የአሳና የእንስሳት ሀብት ልማት ዳይሬክተር አቶ ኑሪ መሐመድ የሌማት ትሩፋት እቅድን ለማሳካት የእንስሳት ሀብት ልማት ላይ በትኩረት እየተሰራ ነው ብለዋል። በክልሉ ግብርና ቢሮ የእንስሳት ምግብ ባለሙያ የሆኑት አቶ ነስረዲን ዘከሪያ የከብት መኖ ላይ አርሶ አደሩ ግንዛቤ እንዲያገኝ ስልጠናው መዘጋጀቱን ገልጸዋል። ቢሮ የከብት መኖ ዙሪያም የተለያዩ ድጋፎች እያደረገ መሆኑን ገልጸው ያገኙትን ግንዛቤ በአግባቡ ወደ ስራ የሚቀይሩ መሆኑንና ልምዱንም ለሌሎች ለማካፈል ዝግጁ መሆናቸውን አርሶ አደሮቹ ገልጸዋል። የእንስሳት ሀብት ምርትና ምርታማነትን በማጠናከር ከዘርፉ የሚገኘውን ጥቅም ለማሳደግም ትኩረት ይሰራል ተብሏል። ያለ መንጃ ፍቃድ የሚያሽከረክሩ ቀበቶ የማይጠቀሙ አሽከርካሪዎች ላይ ጥብቅ እርምጃ እንደሚወስድ የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ ገለጸ። በትራፊክ አደጋ ሊመጣ የሚችለው አደጋን ለመቀነስ ያለ እድሜያቸው የሚያሽከረክሩ በከተማም በገጠርም ከወረዳዎች ከእድርና አፎቻዎች በትምህርት ቤቶችም የግንዛቤ ስራ ለመስራት ቢሮ እየተንቀሳቀሰ መሆኑን አስታውቋል። ዘገባው የአሚር ኡስማን ነው። ተጨማሪውን ሄኖክ ግርማ። የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ቁጥጥር ቡድን መሪ አቶ መሐመድ ኢብራሂም ከሐረሪ ብዙሃን መገናኛ ኤጀንሲ ጋር በነበራቸው ቆይታ ያለ መንጃ ፈቃድ የሚያሽከረክሩ ቀበቶ የማይጠቀሙ አሽከርካሪዎች ላይ ጥብቅ እርምጃ እንደሚወሰድ ተናግረዋል።
ወንጀሉ መስፋፋትም አለ ያለ እድሜ ያለ ደረጃም ያሽከረኩ ያለ እድሜ አሉ። ያን ደሞ አሁን በያዝነው አሁን በዚህ ወር ውስጥ አብዛኛውን ቀንሰናል። በጣም ከፍተኛ ከናንተ ወደ ፌደራል የመጡ ሰዎችም አሉ። ከነሱ ጋር ብዙ ሰርተናል። በዚህ ጉዳይ ነው እነሱ መሰራ ነው እና በጣም እየቀነሰነው አሁን ስቲል እንኳን መንጀፍቃድ ያልያዘ ህፃናትም የለም። ሶስተኛ ወገን አለ። ሶስተኛ ወገን ሳይሟላም ያሽከረክሩ እነሱ ራሱ እስካርበረስ ፍርድ ቤት አቅርበን የከስ ለፍርድ አቅርበናቸዋል። እነሱንም የከስ ተከሰው ፍርድ ቤት ነው እንት የሚሉት። በእኛ ቀጣት ደንብ መሰረት አለም የሚከሰሱት በፍርድ ቤት ቀርበው ዳኛ ነው የሚወስንባቸው። ያለ መንጃ ፍቃድ እያሽከረከሩ የተገኙ ተሽከርካሪዎች ጉዳያቸው እስከ ፍርድ ቤት በመውሰድ በብርና በእስራት እየተቀጡ እንደሆነም ተናግረዋል። መንጃ ፍቃድ ላይሰንስ ወረቀት ዘሌለው የቺናን ይዛላቻሉ። መንጃ ፍቃድ ሳይኖራቸው የሚያሽከረክሩ አሉ። እነዚህ ሰዎችን በቁርጠኝነት ወደ ህጋዊነት ለመመለስ ቁርጠን ተነስተናል። እየሰራንም ነው ያለነው። ከፍቃድ ውጪ የሚነዱ ያለ እድሜ የሚነዱ ሰዎች ከተፈቀደ በላይ ፍጥነት የሚነዱ እነዚህ ነገሮችን ነው በጥናት በተደገፈ እነዚህ ነገሮች የትራፊክ አደጋን ይከላከላሉ የተባሉት። ለቁጥጥር እንዲያመችም በተለይም የስርቆት ወንጀል ድርጊቶች የሚፈጽሙ ባለሶስት እግር ተሽከርካሪዎችን ለመቆጣጠር እቅድ አውጥተው ቀንና ማታ በሽፍት በመስራት ወንጀል እንዲቀንስ እየሰሩ እንደሚገኙም ጠቁመዋል። አግባብ ባልሆነ አይነት መልኩ መንጃ ፍቃድ የሌላቸው መንጃ ፍቃድ ለሌላቸው ባለንብረቶች ባለሀብቶች ተሽከርካሪን መንጃ ፍቃድ ለሌለው ሁለተኛ ወገን አሳልፎ መስጠት ራሱን በህግ ላይ የተቀመጠ ስላለ መንጃ ፍቃድ ሳይኖረው የሚያሽከረክር ማንኛውም ተሽከርካሪ 5000 ብር በህጉ የተቀመጠ የሚቀጣ ሲሆን ተሽከርካሪን ደግሞ መንጃ ፍቃድ ለሌለው ሰው አሳልፎ መስጠት በራሱ 3000 ብር ቅጣት አለው። ይሄ ሁለቱ አንድ ላይ ሲደመር ወደ 8000 ብር። ይሄንን ህግ ያላከበረው ሰው ተይዞ በህጉ መሰረት እየተቀጣ ያለበት ሁኔታ ነው ያለው። በብዛት እርምት እያደረገ ነው። ሌላው የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ቁጥጥር ቡድን ውስጥ ሰራተኛ በሰጡት አስተያየት ያለ መንጃ ፍቃድ የሚያሽከረክሩ ላይ ከ5000 እስከ 8000 ብር እንዲሁም በእስራት እንደሚቀጡ ተናግረዋል። በህጋዊ መንጃ ፍቃድ እያሽከረክሩ ያገኘናቸው አሽከርካሪዎች በሰጡት አስተያየትም ያለ መንጃ ፍቃድ የሚያሽከረክሩ ሹፌሮች ላይ ጥብቅ እርምጃ ሊወሰድ ይገባል ሲሉ በተቀናጀና በተናበበ መልኩ በመስራት ለህግ የማቅረብ ስራ ሊጠናከር እንደሚገባ አንስተዋል። አስተያየት ሰጪዎቹ ባስተላለፉት መልእክትም በትራፊክ አደጋ ሊከሰት የሚችለውን የሰው ህይወትና ንብረት ላይ የሚደርስ ወንጀልን ከመከላከል አንጻር ሁሉም ሊረባረብ ይገባል ብለዋል። ዜናዎቻችን እንደቀጠሉ ናቸው። ለሀገር አቀፍ ዘገባዎች አለፍን። የአርበኞች የድል በዓል ቀደምት አባቶች በአንድነት በመቆም ድል ማድረግ እንደሚቻል ያረጋገጡበት ነው ሲሉ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ተናገሩ። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ለአርበኞች ቀን የድል በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ሌንሽ መልስ እኝንና መሰል ሀገር አቀፍ ዘገባዎችን በተከታይነት ታቀርብልናለች። የአርበኞች የድል በዓል ቀደምት አባቶች በአንድነት በመቆም ድል ማድረግ እንደሚቻል ያረጋገጡበት ነው ሲሉ የፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ተናገሩ። የዘንድሮ 82ኛው የኢትዮጵያ አርበኞች ድል መታሰቢያ በዓል አብሮነት ለጽናትና ለድል በሚል በአራት ኪሎ የድል ሐውልት በተለያዩ ሁነቶች ተከብሯል። በወቅቱ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ እንደገለጹት በብሔርና በሃይማኖት ሳይከፋፈሉ በአንድነት ስለቆሙ ኢትዮጵያን ለማንበርከክ የመጣው ወራሪ ኃይል አንገት አስደፍተው የወንድምና የእህቶች ደም በመፋሰስ በመጠላለፍ እድገትና ብልጽግና ሊመጣ አይችልም ብለዋል። የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ በበኩላቸው ጀግኖች አባቶቻችን ባሳዩት ወደር የለሽ ተጋድሎ አንገታችንን ቀና አድርገን በኩራት እንድንራመድ አድርገውናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የነጻነት ቀን ሳይሆን የድል ቀን ያላት ሀገር ናት ሲሉ ገለጹ። ጠቅላይ ሚኒስትሩ ለአርበኞች ቀን የእንኳን አደረሳችሁ መልእክት አስተላልፈዋል። ነጻነታቸውን በምንም ነገር ለመቀየር ፈቃደኛ ያልሆኑት እናቶቻችንና አባቶቻችን ለነጻነት ሲሉ ዋጋ ከፍለዋል ያሉት ጠቅላይ ሚኒስትር አብይ እናቶቻችንና አባቶቻችን ህይወት ከፍለው ያቆዩልን ነጻነት ብቻውን አይቆምም ብለዋል። በኢኮኖሚው ዘርፍ በርትተን ሀገራዊ ሀብት ካልፈጠርንና ከእርዳታ ካልተላቀቀን ነጻነታችን ብቻውን ሩቅ አይወስደንም፣ ኩሩ ድሃ ያደርገናል እንጂ ሲሉ ተናግረዋል።
ብለዋል። ህብረት ፍጥረን መላእክትና መካፈልን ካላሸነፈን ነጻነት ብቻውን ኃይል አይሆንም። በህብረት ያገኘነው ነጻነት በመላእክትና በፍቃራችን እናጣዋለን ብለዋል ጠቅላይ ሚኒስትሩ። የድልቀናችንን ስናከብር ካርቦኞቻችን ድል በኋላ ያስመዘገብናቸውን ድሎች በመቁጠር መሆን አለበት ሲሉም ገልጸዋል። ድል የማይወልድ ድል አይባልም ሲሉ መልእክታቸውን አስተላልፈዋል። በፌሪ የስቶካሽ ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ሀገራዊ ምክክር ኮሚሽን ግጭቶችን በመፍታትና እርቅና ይቅርታ እንዲኖር የማስረጽ ተግባሩን አጠናክሮ መቀጠል እንዳለበት ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የ2015 በጀት ዓመት የ9 ወር እቅድ አፈጻጸም ሪፖርት ተገምግመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አሪያና ኮሚሽነሮቹ በአባላቱ የተሰጡ አስተያየቶችን እንደ ግብዓት እንደሚጠቀሙበት ገልጸው የምክክር ሂደቱ ሰነዶችን ማሰባሰብና ማጠናከር፣ ተመክሮዎችን ለመቅሰም የሚያስችሉ ጥናታዊ ጽሑፍ የማሰባሰብ ስራ የተከናወነ እንደሆነ ፌደራል ፍትህና ህግ ኢንስቲትዩት ተቋማት ጋር በቅርበት እየተሰራ መሆኑን አብራርተዋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ አቶ እውነቱን አለነ በበኩላቸው ለሚነሱ ግጭቶች ዘላቂ መፍትሄ ለማግኘትና በማህበረሰብ ውስጥ ስምምነት ለማስፈን ወሳኝ መሆኑን ገልጸዋል። የተነሱ ሐሳቦች ኮሚሽኑን የሚያጠናክሩ መሆናቸውን ጠቁመው ባሉን እድሎች በመጠቀም የህብረተሰቡን ግንዛቤ ለማሳደግ ሚዲያዎችንና የማህበረሰብ ሬዲዮዎችን በመጠቀም ሊደርሱ የሚችሉ ስጋቶችን መቀነስ እንደሚቻል ከምክር ቤቱ የተገኘው መረጃ ያመለክታል። ሁለተኛው የኦሮሚያ ክልል ግብርና ትራንስፎርሜሽን ምክር ቤት ስብሰባ ተካሄደ። በመድረኩ የግብርና ሚኒስትር ዶክተር ግርማ አመንቴ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ሌሎች ከፍተኛ የክልሉና የፌዴራል ስራ ኃላፊዎች ተገኝተዋል። ምክር ቤቱ በክልሉ እየተተገበሩ ያሉ ኢኒሼቲቮችን የእቅድ አፈጻጸም በመገምገም አዳዲስ ኢኒሼቲቮችን መተግበር በሚቻልበት ሁኔታ ላይ መምከሩ ተገልጿል። የኦሮሚያ ግብርና ትራንስፎርሜሽን ካውንስል ግብርናን በእውቀትና በምርምር በመነገፍ ውጤታማ ማድረግ አላማን አድርጎ የተመሰረተ ነው። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለተያዝንላችሁ ዜናዎች የከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።